ሶስት አባቶች ያሉበት ስፍራ ላይ መጀመሪያ የመስፈር መርሃ ግብር ስላለ እዚህ ያለው መርሃ ግብር እያሳጥር እነግራችኋለሁ። እንዲህ ነው ነገሩ፣ እንዲህ ነው ክርስቲያኖች። ከዛሬ መቶ ዓመት በፊት እዚህ አካባቢ ቸነፈር እንደገባ ታሪክ ይነግረናል። በቤታችን እዚህ ላሉ አባቶች ተገልጻላቸው ልጆችን በመስቀል ባርኳቸው፣ ከገበሬው ያመጣውን መገበሪያ ይስበሩ እነሱ ይድናሉ ተብሎ የተነገረውን ቃል ኪዳን ለዘመናት ያክል ተሸፍኖ የነበረ ገቢ ስላልነበራት ካህናቱ ከዚህ ስለሄዱ እስከ ዛሬ ድረስ ይህ ታሪክ ተደብቆ ነበርና አንድ አባት ከዋልድባ ገዳም መጥተው ሱባኤ ያዙ። እዚህ ቦታ ላይ በረከት ለማግኘት መጡና መቤታችን ትገልጻላቸው የተቋረጠ ጸሎት አለና ልጆች እንዲድኑ ልመናቸው እንዲሰማ የተቋረጠውን ጸሎት ጀምሩ ብለው ለአባቶች ለልጆች ንገሯቸው አለች። ኧረ አመስግን አሰሚንሽ አመስግን። ለዘመናት ተቋርጦ የነበረው ታሪክ ዛሬ ሾላው ስር ሶስት መቶ አባቶች ያሉበት ስፍራ ለዕጣን፣ ለዘቢ፣ ለዛፍ የተወሰነ ብር እየከፈላቸው መገበሪያ መስፈር፣ ልጅ የሌላችሁ፣ ስራ የሌላችሁ፣ ጤና የሌላችሁ፣ ትዳራችሁ የተመሰቃቀለ፣ ትምህርት ስራ የሌለ ሰዎች እመኑ፣ ስራ እናገኛለን። አመስግኑ ልብላቸው ባቸውልብላቸው አመስግኑ። ይህ ገዳም ታሪካዊ ጥንታዊ አባቶች የመሰረቱት የእግዚአብሔር እጅ ያለበት ድውያኖች የሚፈቱበት ቦታ ነውና እንኳን በሰላም ወደ ገዳማችን መጣችሁ። አመስግኑ ልብላችሁ አመስግኑ። ወጣቶች ቅድም ያያችሁ ስርዓት ሴሪሞኒ እንዳይመስላችሁ፣ ሰማያዊ ስርዓት ነው። አንዳንድ ሰው ፌስቡክ ላይ ለመጠበቅ፣ አንዳንድ ሰው ዩቱብ ላይ ለመልቀቅ ራሱን አድርጎ እንዲያለ ይመስላችኋል። አይደለም። ሰማያዊ ስርዓት፣ አገርን የማረከ ስርዓት፣ ጦርነትን የመለሰ ስርዓት፣ አገር በቸነፈር እንዳይወድቅ ገዳማችን በዚህ መልኩ እጣኑ ዝንጭስ እንጂ ዓለማችን በዚህ ጸሎት ነው የተባረከው። ሰይ አመስግኖ ሰይበታመስግኖ ገዳሙን አፄ ዳዊት የተባሉ ደግ አባት መሰረቱት። አጠር እያረኩ ነው የምነግራችሁ። ገዳሙ አፄ ዳዊት የተባሉ ምዕመን ናቸው። ክህነት የላቸው፣ ስልጣን የላቸው፣ ዓለማዊ ስልጣን ያላቸው የአባት ወጣት ገና ለጋ የነበረ እድሜው 30 ዓመት ያልሞላ ነገር ግን ኢትዮጵያን ለ11 ዓመት የገዛ ንጉሥ የሆነ ወጣት የነበረ ከዕለታት አንድ ቀን ቤተ መንግሥት ገብቶ ጸሎት ማድረግ ጀመረ። እየጸለየ እያለ ቤቱ ከፀሐይ 7 እጅ አበራ። ቤተ መንግሥት እኮ ነው ከፀሐይ 7 እጅ አበራና በቤታችን ለዛ ብላቴና ተገለጸችላቸውና አፄ ዳዊት በ1487 ዓ.ም ገዳማችን ተቆረቆረ። 528-27 ዓመቱ ነው ገዳሙ። እመቤታችን ገዳሟ ከተመሰረተ ብዙ ዘመናትን ያስቆጠረ ገዳም ነው። ከዛ እመቤታችን ከአፄ ዳዊት ጋር ተነጋገረች። አፄ ዳዊት ሽድናን ወለላ ቤተ መቅደሴን ስራልኝ ስትላቸው ማነሽ ብዬ ጠየቅኳት አሉ። እኔ እናቴ ሰሚነሽ እባላለሁ። እረ በለም ታመስግናት ሰሚነሽ እባላለሁ። እሳቸው መጡና ከዚህ ቤተ መቅደስ ጀርባ ትንሽ ይህ ቤተ መቅደስ ሰርተው ወደ ጎንደር ሀገረ ስብከት ሄዱና ጽላት አስቀድሰው ጊዜ መጡ። እንዲህ ነው ብቃት። እኛ አባት ድኩና የላቸው ክለት
እምነት የላቸውም። እንደው እግዚአብሔር ሥራ ሲሠራ ሲሾም ያውቅበታል እግዚአብሔር፣ ሲኖር ያውቅበታል እግዚአብሔር፣ ሲሰጥም ደግሞ እንደዛው ያውቅበታል። ለስንቶቻችሁ እግዚአብሔር ይሰጣችሁ? በማርያም ለስንቶቻችሁ? ስንቶቻችን ከመቃብር አፈር መለሰን? ዛሬ እዚያ ያሉት አባቶቻችን በየዋህነት ያገለግላሉ። እንደ ዘመኑ ካህን እንኳን ብልጥ አይደለም። በዘመናችን ያለ ካህን አስካለ ማርያም፣ ወለተ ማርያም እያለ አንዳንድ ነገሮች ይሸበጥለት ይሆናል። እኛ ያሉ ገዳማት ይኸው 24 ሰዓት ሙሉ እንደ መላእክት የሚያገለግሉ አባቶች አመስግኗቸው፣ ጤና ይስጣቸው። ለካህናት እንዲናቸው ካህናቶቻችን ከዛ ነው እሳቸው መጡ። ከጎንደር ይዘው መጡ። አስገቡና ድንግል ማርያም አሉ፣ እኔ ከእንግዲህ ወዲህ መሞት እፈልጋለሁ። ከእንግዲህ ወዲህ ኃጢአት መስራት አልፈልግም፣ በሰማይ መኖር እናፍቃለሁ ብለው ጸለዩ። ማን ነው እንዲህ ብሎ የሚጸልይ ሰው? ዛሬ በማርያም ሲያት ነገልገናችሁ ስለ ትናንትና ኃጢአት አልቅሳችሁ ይሁን። ማን ነው ዛሬ እግዚአብሔርን ያላስቀየመ? ወዮልን! የቤተ መቅደስ ደብረ ሸጠን የበላን፣ ያደራ ገንዘብ የበላን፣ የድሆችን ገንዘብ ተቀብለን ቤታችን የሰራን ባለስልጣን፣ ወዮልን! መቃብር ተከፍቷል፣ ሞት በዛ። ከእንግዲህ በኋላ ያለው ጊዜ የሚያስደስት ጊዜ አይደለምና ክርስቲያኖች ሁላችንም እግዚአብሔር ለንስሐ ሞት እያበቃል። ሲያሜን በሉ ለንስሐ ሞት ያበቃ። እልልታ ችግር ሰነባት ተዘመነ ክሚክልካሉ ሲያመስግል ሲያመስግል አሴናት ናሴ ሰባት ቀን በ35 ዓመታቸው አረፉ። እሳቸው ካረፉ በኋላ ንንጉሥ ሳለስላሴ እነ ኃይለ መለኮት እነ ዳግማዊ ምኒልክ እዚህ ሀገር ተወልደው እዚህ ሀገር ያገለገሉ ደግ አባት እምዬ ምኒልክ በ1836 ዓ.ም ተወልደው እዚህ ቤተ መቅደስ ክርስትና ተነስተው የድቁና ትምህርታቸውን ተምረው የአባታቸው ወንበር ተረክበው ኢትዮጵያን ማስተዳደር ጀመሩ። ጥቁር ሰው ምኒልክ ጥቁር ሰው ነው። እግዚአብሔር የተወለዱት እንቁላል ኮሶ የሚባል አካባቢ መስከረም ላይ እግዚአብሔር አባት ተወለዱ። እዛ እድሜያቸው ለአቅመ አዳም ሲደርስ የአባታቸው ወንበር ተረክበው ኢትዮጵያን እያስተዳደሩ እያለ ከዚህ ወደ አንኮበር ከአንኮበር አዲስ አበባ እንጦጦ ማርያም የሰሯት እሳቸው ናቸው። ከዛ ወደ አድዋ ዘመቱ። አድዋ ላይ ጦርነቱ ያስከፋ ነበረ። የሃይማኖት ጦርነት ነበረ። ከማናገር ሰው ጋር ነበረ ጦርነቱ። የዛሬው ጦርነት ግን ያሳፍራል። ወንድም ከወንድሙ ጋር፣ እናት ከልጇ ጋር፣ ቤተ መቅደስ ከኦርቶዶክስ ጋር እንደዚህ ያለ ጦርነት። ወገኖች ጸልዩ። ኃጢአታችን ስለበዛ ነው። አንገት ማቀረቀር ከንፈር መምጠጥ አይደለም። ትናንት በኮሮና ዛሬ በጦርነት ነገ ደግሞ ምን እንደሚመጣ ስለማናቅ ነው። ወገኖች እህቶች፣ ነጠላ እያሳምሩ ብቻ ገዳም መሄዱ ስጠት በማርያም ሲንስ አይገባቸዋላችሁ። እኛ በአመት አንድ ጊዜ ስቅለለት እብድ የሚያክል ፍራሽ ይዘን እንሄድና ስግደት የሆነ ስፖርት አይታወቅም። ጸልዩ። የሁለት ዓመት ልጅ ስኳር ምን አይነት ዘበን ላይ ደረሰ? የሁለት ዓመት ልጅ ስኳር በሽተኛ፣ የሶስት ዓመት ልጅ ትርፋንጀት፣ የሚወለዱት ሕፃናት ቢላ እየሰረሰራቸው ነው። እግዚአብሔር ከመከራ አድነ። እምዬ ምኒልክ አድዋ ላይ ከዘመቱ በኋላ አድዋ እንድትነሱ ከዛ መጡና በ1906 ዓ.ም ታኅሳስ 3 ቀን እምዬ ምኒልክ አረፉና አዲስ አበባ ግቢ ገብርኤል ባታ ለማርያም ግራውንድ ስትገቡ የእምዬ ምኒልክ አጽማቸው አለ እስከ ዛሬ ድረስ።
እስከሚየምንልክ ዘመን ይሄ ቤተ መቅደስ አልተሰራም ነበር። ሲያገር የተወለዱ ምንም ክነት የሌላቸው ትዳር ይዘው ልጆች ወልደው ደብረ ብርሃን የሚኖሩ አቶ አይነ መስቀል የተባሉ የሲያገር ትውልድ ናቸውና ባልና ሚስቶቹ ጸሎት ቤት ነበራቸው። ምን አይነት ትዳር ነው? ጸሎት ቤት አላቸው። ዛሬ ሰው በሲሰራ ጸሎት ቤትም አብሮ ይሰራል። ሚስቱ የገባው ሰው ከቤቱ ቀጥሎ ጸሎት ቤት ይሰራል። ከእግዚአብሔር ጋር የሚገናኝበት ቤት ነዋ። እናንተ ገዳም ስትመጡ ብቻ ክርስቲያን እንመስላለን። ክርስቲያን ከዛ ፕሮግራሙን መቃወም፣ ቅዳሴውን መቃወም፣ ለመረዘመ ቅዳሴው ረሳዩ። እግዚአብሔር የበረከት ያደርግልን። ክርስቲያኖች መዝሙሩ ነው አልጋ በአልጋ ነው የሚለው እንጂ ገዳም ላይ ስትመጡ አልጋ በአልጋ አይደለም። ጻሁ መከራው፣ ረሃቡ፣ ቸነፈሩ፣ ክለቱ ይህና ልፈለው በረከት የምናገኘው ጻሁን የበረከት ታደርግላችሁ። ሰሜነሽ ሚናስ ሰሜነሽ ከዛ ቤታቸው ጸሎት እያደረጉ እያለ ቤቱ ከፀሐይ ሰባት እጅ አበራ። በቤታችን ወገቧን ሸባር ጋር ለሁለቱ ባልና ሚስቶች ተገለጸችላቸው። ኃይለ መስቀል ሽንና ምሮና ቤተ መቅደስ ስራሉስ ብላቸው ወደዚህ ላከቻቸው። መጡ። የቤተ መቅደስ በ1969 ዓመተ ምህረት መስከረም ተጀመረና ግንቦት አንድ ቀን አመስግኑ ቤተ መቅደሳችን አለቀ። እስ የምትገቡ ባካችሁ ሰው ቆሙ። እስ ባካችሁ ሰው ትበጥብጦ ጉባኤው ትበጥብጦ ባካችሁ አስተባባሪዎች መልሷቸው። ምን አይነት ህዝብ ነው ባካችሁ? እግዚአብሔር እናንተ ጃንጥላ ጽዋፍ አይደለም የሚፈልገው። መጀመሪያ ታዘዙ። እሺ፣ መስቀሉ ያለው እዚህ ነው። ትባረካላችሁ። መጨረሻ ላይ ይደርሳል። ሰው ቁጭ ብሎ ሽርሽር ባካችሁ ክርስትናዊ አይደለም። ስለዚህ መስከረም ተጀመረ። ግንቦት አንድ ቀን ያለቀ ቤተ መቅደስ በሰባት ወር በስምንት ወር ቅርሳን ሰራን። ይህ ደግሞ ሾላውዳያኑ የተክሊዜም ቆብ የጫኑ ወገባቸውን የታጠቁ የእድሜ ባለጸጋ የሆነ ለሊት ለሊት ደግሞ ድንጋይ እየካሉ ይህን ቤተ መቅደስ በስምንት ወር የተጠናቀቀ ቤተ መቅደስ በማርያም እልልብራቸው አመስግን። በስምንት ወር ይሄ ወደ ሌላ ሀገር ቢሆን ኖሮ ስምንት ዓመት ይፈጅ ነበር። ለምን መሰላችሁ? እናንተ ከገቢዎች ጋር ታግላችሁ፣ ከነጉምሩኮች ጋር ታግለን፣ ከተለያየ ነገር ጋር አምጥተን የምታመጡት ገንዘብ ሰው ስለሚበላው ነው። ጉዳይ ብዙ አጨምሩ ሞሬል ስራ ሳያስበልጡ ቤተ መቅደሱ አቀረበው ገቢ አለቃ ሲበላው፣ ኮሚቴ ሲበላው፣ ልማት ኮሚቴ ሲበላው፣ ሌሎች ገዳማት ላይ 10 ዓመት የፈጀ ቤተ መቅደስ፣ 30 ዓመት የፈጀ ቤተ መቅደስ ያልቅ ነበረ። እኔ ገርመኛል። 20 ዓመት ፈጀ ሲባል ቤተ መቅደስ የቅድስት አርሴማ ቤተ መቅደስ ስታት ጀምረናል። መሰረቱ ብቻ ሁለት ወር ፈጀብን። ሰኔ ቆርቆሮ እንመታለን፣ መስከረም ዮሐንስና ቅድስት አርሴማ ሄደው ይገባሉ። በስምንት ወር ቤተ መቅደስ ያልቃል። እረ እግዚአብሔር ያግዘን። አመስግኑላቸው። በስምንት ወር የቤተ መቅደስ ስምንት ወር ፈጀ። ከዛም ካህናቱ ተሰበሰቡ። 300 አባቶች እንዲታዩ ሆኖ ተገለጹና 570 ሊቃውንት የድንግል ማርያም ጽላት በጀርባ አሰቡ። እየዘመሩ ሰማይ እየደረሱ ግንቦት አንድ ቀን እመቤታችን ትስስ ካለች ጎጆስ ወጣችና በእልልታና በዝማሬ አመስግኗት ወደ መንበረ ክብሯ ገባች። ስምንት ወር ፈጀ። ከጀርባ ጸዳለ
እመቤታችን የምትገለጽበት ማየት ብቻ ነው፣ መሳለም አይቻልም፣ ክርስትና ስም ማስቀመጥ አይቻልም። ይሄነው ሲሉ ድንግል ማርያም የተገለጸችበትን ብቻ ብለን ማየት በዚህ በወንዶች በኩል ደግሞ ጸዳለ ስውራን አባቶችን ጸሎት የሚያደርጉበት ገዳም። ይሄ ገዳም 300 አባቶች ማየት የሚያጥበት አንድ አባት የረገጠውን ቦታ ልትረግጡ ትችላላችሁ። እንደ እምነታችሁ ይደረግላችሁ። እግዚአብሔር በለው። አንድ አባት የረገጠውን የተቀመጠበት ቦታ ልትቀመጡ ትችላላችሁ። ለዛሬው ቁጭ በሉ የምንላችሁ ይሄ ገዳም 200 ሜትር የሚያስገር ሾላው መጨረሻ ላይ ሁላችሁ ትሄዳላችሁ። የተቸገራችሁ፣ ስራ የሌላችሁ፣ በበሽታ የምትሰቃዩ፣ መርፌ ቀለባችሁ፣ መድኃኒት ቀለባችሁ የሆነ ትዳር ይዛችሁ ልጅ የሌላችሁ፣ ያዘ የሚወርድባችሁ፣ የተጨነቃችሁ ካለ መገበሪያ ስፍራችሁ ሂዱ። የዛሬ ሳምንት ለምስክርነት ትበቃላችሁ። እሺ ሰይደረገላ ለምስክርነት ትበቃላችሁ። ሾላው ስር 300 አባቶቻችን አሉ። የዛሬ 5 ወር ኪዳን አይደርስም ነበረ፣ ቅዳሴ አይቀደስም ነበረ። ለምን ቢባል ገንዘብ የለ፣ ካህናቱም የሉም ነበረ። በተሰወረ አባቶች ቅዳሴ ይቀደስ ነበረ። በተሰወረ አባቶች ማይጠጡ ታጠን ነበረ። አሁን እግዚአብሔር ይመስገን እናንተ መጣችሁ። ሷንታሪ ሰራች አመቱን ሙሉ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ዋዜማው፣ ኪዳኑ ዓለም ሁሉ ይድናል። ኧረ እባካችሁ በለን ታመስግ ዳማችን ላይ መስቀል መታሸት፣ ግድን ማሳዘር፣ 7 ቀን የተጸለይበትን ጸበል ቅባ ቅዱስ አድርገን የማጥመቅ መርሃ ግብር አለ። ከአዲስ አበባ ሰሚነሽ ብለው ይጭሯቸውና ሌላ ጋር ያቆያቸዋል። ሌላ ጋር ከዛ እዚህ ያለው መርሃ ግብር ሲያልቅ አንዱ ይደውልና ኃይለ ማርያም ጉባኤ ስለጨረሰ ይዟቻችሁ ይባላል። ለምን መሰላችሁ? ጫረታ እንዳትጫረቱ ስለምንል ነው። ከዚህ ከወጣችሁ በኋላ በሰሚነሽ ጸበሏን በጠጣችሁ እንደው ታሪኳን በሰማችሁ ዘብር የሚሉ ጻድቃነ ኩኬለሽ፣ ሰማሰበት፣ ላሊበላ፣ አርሶፍ የትም ቦታ ሂዱ፣ መኪና ውስጥ ቃል እንዳትገቡ በማርያም። ሰው ኪስ ነው የገባው እስከ ዛሬ። የስንቱ ትዳር ፈረሰ አዲስ አበባ ላይ። ስንቱ አረብ ሀገር ያሉ ሴቶች ተበዘበዙ። ቃል መግባት ሰልማሳያ መቾ ፋሲካ ነው። ለነዲያን ማምላ ቢሏችሁ ለምን አታምርም እናንተ? ለምን ትሰጣለህ አንተ? አሁን ሻረበ አዳየ እሱ ቤተ መቅደስ ቦታን ጉዳት ደርሶባቸዋልና መለመኛ ሆነዋል። በማርያም በሰሚነሽ መኪና ውስጥ ለነዲያን ቢሏችሁ፣ ለማታቁት ገዳም ገንዘብ ቢሏችሁ፣ ስዕል ማሳያ ቢሏችሁ፣ ጨረታ ቢሏችሁ፣ እንደ መንሸርንጣ ቢሏችሁ በማርያም እሺ በሉ። እስቲ ገንዘብ እንዳሰጡ በማርያም እሺ በሉ። ጉዳይ ብዙ አትክተቱ፣ ሰው ሳያያችሁ። አንዳንድ ዲያስፖራ ገንዘቡን ባህዚያ ስለመጣ መኪናውን ሲሰጣል ምን አገባንኛ። ጉዳይ ብዙ አት ሞዴል 30 አስቆልጡ። ይህን ጉባኤ ከጨረስን በኋላ 10 ታንታ ይመጣል። በኋላ ጸበል የለ፣ መስቀል የለ፣ ገድል የለ። ህዝቡ እያለቀሰ ይሄዳል። እግዚአብሔር የላቸው እያሉ እንደዚህ ያለ ማህበረት ካላችሁ እረፍ ስላሉ በኋላ ወደ 10-20 መኪና ይመጣል። ያም የነገር እንሄዳለን። ማህበራት መረጡ ስትመጡ ዛሬቶናችን ያለው ሾላው ጋር 300 አባቶቻችን አሉ። የገዳማችን ቃል ኪዳን ይህን ገዳም መጥቶ የረገጠ ሰው
ቃል ኪዳኑ ስነግራችሁ እንዲደረግላችሁ ከፈለጋችሁ ክብር ይግባ አባቴ ልልበላችሁ ሲያመስግን የረገጠ ሰው ታሪክሽን የሰማ ጸሎት ያደረገ ደጅሽን የረገጠ ምየ ብሎ የለመነ ሰው ካለ ልመና ቢቆይ ሶስት ቀን ሰውየው ከሰነፈ ደግሞ ሰባት ቀን አመስግኗት አመስግኑ። የረገጠ ሰው ንስሐ ሳይገባ ስጋ ወደም ሳይቀበል አይሞትም። ሰው አመስግኑ። የረገጠ ሰው ልጅ የሌለው ስራ የሌለው ትዳር የሌለው ልብ የሌለው ወጣት ልብ ያገኛል። አመስግኗት። ሰብሽ ይህን ጌታ የሚረገጠ ሰው አስራ ሁለቱ ትውልድ ይማርለታል። አመስግነው። አስራ ሁለቱ ትውልድ ደጅሽን የረገጠ ሰው ታሪክሽን ያስተማረ ታሪክሽን የተማረ ሰው ይህን ደጅ የረገጠ ሰው በእጁ የነካ ይባረካል፣ በአይኑ የነካ ያየ ሁሉ ይባረካል። እኔ የምላችሁ አመስግን ሰሚሽ ይህን ቃል ኪዳን ከገባላት በኋላ ልጄ አለሱ። ይሄ ብቻ ለእኔ ለእናትም ዘጠኝ ወር ከአምስት ቀን በማህፀኔ አንተ ልጄ ከኢየሩሳሌም ወደ ግሩስ ስትሰጠኝ እባክህ ቃል ኪዳን ጨምርልኝ ብላ ለቀሰችበት እናት ያላት። ደጅሽን የረገጠ ጸሎት ያደረገ ታሪክሽን የተማረ ያስተማረ ገዳምሽን የረዳ የበረከት ስራ የሰራ የበረከት ስራ መስራት የማይችል ካለ ደግሞ አፈር ሰብስቦ በስምሽ የምትደረግ አይወቀስም፣ አይከሰስም፣ ገነት አስገባልሻለሁ አላት። ይህን የመሰለ ገዳም ሲላችሁ ያጥላችሁ በጠፉት ሲያል